ይህ የኢትዮ ሜዳ ልዩ ጉዳይ ዝግጅታችን ነው። በንጉሱ ስርዓት ማብቂያ አመታትና በአብዮቱም ዘመን ከገዥው ፖለቲካ ቡድን በተቃራኒ ቆሞ ብርቱ ትግል ያደረገው የኢሕአፓ መስራችና መሪ ከነበሩት ባለታሪኮች መካከል በቀደመው ክፍል ዝግጅታችን የብርሃነ መስቀል ረዳና ጭር ታሪክ ማቅረባችን ይታወሳል። በዚህኛው ዝግጅታችን ደግሞ ኢሕአፓን ከመሰረቱትና ከመሩት መካከል ሌላኛውን ስብእና የተመለከተ ታሪክ ነክ መጣጥፍ ይዘን ቀርበናል። ጻፊው አፈንዲ ሙተቂ ሲሆን እንድትከታተሉን በክብር እንጋብዛለን። ተስፋዬ ደበሳይ አንጋፋው ኢሕአፓ። ኢሕአፓዎች ከማንም በላይ የሚያከብሩትና የሚያደንቁት አርበኛና የለውጥ ብስራት ነጋሪ ፋን ነው። የጽናትና የቆራጥነት ተምሳሌት ሆኖ በየአመቱ የሚዘከር የዚያ ትውልድ ታላቅ ሰው። በርግጥም ተስፋዬ ደበሳይ ቆራጥ ነበር። ላመነበት ዓላማ ሾዎችን አንቀሳቅሷል። ለጠላቶቹ ሳይንበረከክ ህይወቱን ሰውቷል። በርሱ ሞት ያዘኑት ኢሕአፓዎች ተስፋዬን ከመናጣ ሌሎች የማከላይ ኮሚቴ አባላቶቻችን በሙሉ ቢጠፉ ይሻለን ነበር በማለት መሪር ሐዘናቸውን አሰምተዋል። የደርግ መንግስት እርሱ በመተበት ለት ባወጣው መግለጫ አንድ ክፍለ ጦር ሰራዊት የደመሰሰ ያክል ነበር የፎከረው። ተስፋዬ ደበሳይ ማን ነው? በኢሕአፓ ውስጥ የነበረው ሚና ምን ይመስል ነበር? ህይወቱ የተፈጸመው እንዴት ነበር? እስቲ በጥቂቱ እንመልከት። ኢሮብ በቀድሞ የትግራይ ክፍለ ሀገር በአጋማ አውራጃ ውስጥ የምትገኝ ወረዳ ናት። በአሁኑ ያስተዳደር አወቃቀር በትግራይ ክልል ምስራቃዊ ዞን ውስጥ ነው የምትገኘው። በዚህች ወረዳ ከትግርኛ ተናጋሪው ብሔረ ትግራይ በተጨማሪ ኢሮብ የሚባለው በቁጥር አነስተኛ የሆኑ አባላት ያሉት ብሔረሰብ ይኖራል። ይህ ህዝብ በውስጡ 3 አይነት ማህበረሰቦች አሉ። አንደኛው ደመክኒቶ ይባላል። የዚህ ማህበረሰብ አባላት የካቶሊክ ክርስቲያኖች ናቸው። ሁለተኛው ማህበረሰብ ሐስ በላይ የሚባል ሲሆን የኦርቶዶክስ ተዋህዶ እምነት ተከታዮች ይበዙበታል። ሶስተኛው ማህበረሰብ ዳልገዳ ይባላል። እነዚህኛዎቹ ደግሞ ሙስሊሞች ናቸው። እነዚህ ማህበረሰቦች የሚናገሩት ቋንቋ በኤርትራ ምድር ከሚነገረው የሳሆ ቋንቋ ጋር ተመሳሳይነት አለው። ሆኖም ኢሮብና ሳሆ በኢኮኖሚ ስምሪታቸው ይለያያሉ። የሳሆ ህዝብ ሙሉ በሙሉ አርብቶ አደር ነው። ኢሮቦች ግን በእርሻ ስራና በአነስተኛ እደ ጥበባት ነው የሚተዳደሩት። የኢሮብ ወረዳ ተራራና ሸንተረር ይበዛዋል። በአካባቢው ካሉት ተራራዎች መካከል አሲምባና አይጋ ትላልቆቹ ናቸው። በዚህች የኢሮብ ወረዳ ውስጥ አሊቴና የምትባል አነስተኛ መንደር አለች። ይህች መንደር የአጋማ አውራጃ ርዕሰ ከተማ ከሆነችው አዲግራት 35 ኪሎ ሜትር ያክል ትርቃለች። የመንደሪቷ ነዋሪዎች በአብዛኛው ካቶሊክ ክርስቲያኖች ናቸው። ተስፋዬ ደበሳይ በዚያች አነስተኛ መንደር ውስጥ ነው በ1933 የተወለደው። ወላጅ አባቱ አቶ ደበሳይ ካሳይ ይባላሉ። ናቱ ደግሞ ወይዘሮ ምህረታ አዶ ኡማር ነበሩ። ተስፋዬ የቤተሰቡ የበኩርና ብቸኛ ወንድ ልጅ ነው። ከርሱ በኋላ የተወለዱት 6 ልጆች በሙሉ ሴቶች ናቸው። ለዚህ ዝግጅት የመረጃ ምንጭ ከሆነው የመጋቢት ወር 2005 የኢሕአፓ ዘገባ ለመረዳት እንደተቻለው ከ6 እህቶቹ መካከል 5ቱ በህይወት ይገኛሉ። አሊቴና በዚያ ዘመን ትምህርት ቤት አልነበራትም። ስለዚህ ህፃኑ ተስፋዬ የትምህርት ጉጉት ቢኖረውም
እድሜው 10 ዓመት ስኪሞላው ድረስ ትምህርት ቤት ለመግባት አልታደለም። በ1943 ግን አዲግራት ከሚኖሩ ታክስቱ ዘንድ ሄደና ትምህርት ቤት እንዲያስገቡት ለመናቸው። አክስቱም በከተማዋ ከሚገኝ ታዋቂ ካቶሊክ ሚሽን ትምህርት ቤት አስገቡት። ተስፋዬም እስከ 8ኛ ክፍል በዚሁ ትምህርት ቤት ከተማረ በኋላ 9ኛ ክፍልን መቀሌ በሚገኘው አጤ ዮሐንስ 2ኛ ደረጃ ትምህርት ቤት አጠናቀቀ። ይሁንና በወቅቱ የትምህርት ወጪውን በራሱ ሸፍኖ መማር እንደማይችል በመረዳቱ ፊት ወደ ነበረበት የካቶሊክ ትምህርት ቤት ተመለሰ። ዚያም እስከ 12ኛ ክፍል ከተማረ በኋላ ለከፍተኛ ትምህርት ወደ ጣሊያን ሀገር ተላከ። በሀገረ ጣሊያን ሮም ከተማ ካለው አርባኒያን ዩኒቨርሲቲ በፍልስፍና ትምህርት የዶክትሬት ዲግሪውን ተቀበለ። ተስፋዬ በስራው ዓለም ሲሰማራ ለመጀመሪያ ጊዜ ሰራበት መስሪያ ቤት የማስታወቂያና መርሃ ብሔር ሚኒስቴር ነበር። በዚህ መስሪያ ቤት የምርምር ክፍል ኃላፊ ሆኖ እየሰራ በማታው ክፍል የአባዲና ፖሊስ ኮሌጅ አስተማሪ ለመሆን በቅቷል። በ1964 ለተጨማሪ ስልጠና ወደ አውሮፓ ስዊዘርላንድ ተልኳል። በዚያ ያለም በመቀጣጠል ላይ የነበረው የኢትዮጵያ ተማሪዎች ንቅናቄ ልቡን ስለወሰደው ትምህርቱን ትቶ ሙሉ በሙሉ ወደዚያው ገብቷል። ዳርሱ ወደ ስዊዘርላንድ በሄደበት ወቅት በአውሮፓው የኢትዮጵያ ተማሪዎች ማህበርና በአሜሪካው የተማሪዎች ማህበር መካከል ከፍተኛ ውዝግብ ይካሄድ ነበር። ሁለቱ ማህበሮች የተወዛገቡት የድርጅት ምስረታና ደረጃጀት፣ የኤርትራ ጥያቄ፣ የብሔረሰቦች መብት፣ የትጥቅ ትግል አስፈላጊነትን በመሳሰሉ ርዕሰ ጉዳዮች ዙሪያ ነበር። በጊዜው የድርጅት አስኳል ለመመስረት ጥረት ያደርግ የነበረው የአልጄሪያው የስደተኛ ተማሪዎች ቡድን ከአሜሪካው ማህበር ጋር ተቀራራቢ አቋም አሳየ። የአውሮፓው ማህበር መሪዎች በሀገር ቤት ከነበሩት ጥቂት ተማሪዎች ጋር አንድ አይነት አቋም ላይ ደረሱ። ተስፋዬ ደበሳይ ግን የአውሮፓው ማህበር መሪዎችን ውሳኔ በመቃወም ከአልጄሪያው ቡድን ጋር ወገነ። በዚህ መሰረት የአልጄሪያው ቡድን የአሜሪካው ቡድንና አውሮፓ የነበሩት ጥቂት ተማሪዎች በድርጅት ምስረታ ሂደት ላይ መነጋገር ጀመሩ። ውይይቱ ለወራት ሲብላላ ከቆየ በኋላ ዓለም ዙሪያ ተበታትኖ የነበሩ ሌሎች ኢትዮጵያዊ ተማሪዎችንም ማካለል ጀመረ። በስተመጨረሻም በሚያዝያ ወር 1964 የኢትዮጵያ ሕዝብ አርነት ድርጅት ኢሕአድ ተወለደ። ተስፋዬ ደበሳይም ለድርጅቱ አመራር ከተመረጡ 7 የማዕከላዊ ኮሚቴ አባላት አንዱ ሆነ። ኢሕአድ የተወለደው በውጭ ሀገር ነው። ከ1964-1966 በነበሩ ዓመታት ዋነኛ ሥራው ድርጅቱን ማስተዋወቅና አባላትን ማሰባሰብ ነበረ። ከፍልስጤም ነፃ አውጪ ድርጅትና ከኤርትራ ግንባሮች የተሰጠውን ድጋፍ በመጠቀም የትጥቅ ትግል የመጀመር እንቅስቃሴ ሲያደርግም ቆይቷል። የድርጅቱ ቀዳሚ ዓላማ ከገጠር በሚጀመር የትጥቅ ትግል በረጅም ጊዜ ስርዓት ለውጥ ማምጣት ነበር። የኢሕአድ መሪዎችም ድርጅቱ ቀዳሚ ሰራዊቱን ሊያሰማራበት ወዳሰበው የአሲምባ ተራራ በመሄድ ወታደራዊና ፖለቲካዊ አመራር እንዲሰጡ ለማድረግ ታስቧል። ይሁንና በ1966 የፈነዳው የኢትዮጵያ አብዮት የትግሉን አቅጣጫ ሙሉ በሙሉ ቀየረው። የአሮጌው ስርዓት መውደቅ አይቀሬ እንደሆነ ሁሉም በየፊናው አወቀ። በርሱ ቦታ ተተክቶ ሀገሪቱን የሚመራው ማን ነው የሚለው ጥያቄ ግን አነጋጋሪ ሆነ። በዚህም በተራማጅ አብዮተኞች መካከል ከፍተኛ ውይይት ተቀሰቀሰ። በመደምደሚያው የፖለቲካ ቅርጽ የነበራቸው ቡድኖች በከተሞች አካባቢ የፖለቲካ ትግል ቢያደርጉ ጠቀሜታው ከፍ ያለ እንደሚሆን ከስምምነት ላይ ተደረሰ። በመሆኑም በውጭ ሀገር የነበረው የኢሕአድ አመራር ወደ ሀገሪቱ ለመግባት ወሰነ። ከኢሕአድ ከፍተኛ አመራር መካከል በቅድሚያ ወደ አዲስ አበባ የገባው ዶክተር ተስፋዬ ደበሳይ ነበረ። ጊዜውም ሰኔ 1966 ዓመተ ምህረት
በወቅቱ የውታደሮች ቡድን የሆነው ደርግ ተመስርቶ ያጽዮን መንግስት ለመጣል ያኮበኮበ ነበር። በሐምሌ ወር አጋማሽ ላይ ደርግ የልጅንዳልካቸው ካቢኔን በመሻር ለጅ ሚካኤልም ሩ ጠቅላይ ሚኒስትር እንዲሆኑ መረጣቸው። ልጅ ሚካኤልም ካቢኔያቸውን ሲያቋቁሙ በስዊዘርላንድ የሚያውቁትን ዶክተር ተስፋዬ ደበሳይን የመሬት ይዞታ ሚኒስትር እንዲሆን ጠየቁት። እርሱ ግን ከውጭ የመጣው ለዚህ አልነበረምና አንዳች ምክንያት ፈጥሮ አሉታዊ መልስ ሰጣቸው። በመትኩ በመስሪያ ቤቱ በኤክስፐርትነት ቢቀጠር ለመስራት ፈቃደኛ እንደሆነ ገለጸላቸው። በዚህ መሰረት ከነሐሴ 1966 ጀምሮ የመስሪያ ቤቱ ሰራተኛ ሆነ። ተስፋዬ ወደ ሀገር ቤት ከተመለሰ በኋላ ድርጅቱን በማስፋፋትና ባላትን በማደራጀት ሥራ ላይ ነበር የተጠመደው። የድርጅቱ ልሳን የሆነውን ዲሞክራሲ ጋዜጣ ከሚያወጡ አርታያን መካከለም አንዱ ነበር። በድርጅቱ የመጀመሪያ ጉባኤ ዋና ጸሐፊ ሆኖ የተመረጠው ብርሃነ መስቀል ረዳ ከሰራዊቱ ጋር ስለነበር በርሱ ቦታ በእግዚአብሔር ተአምራር የሚሰጠውም ተስፋዬ ደበሳይ ነበር። ወቅቱ በድርጅቱ አመራር ላይ ከነበሩት መካከል በእድሜም ሆነ በትምህርት ደረጃ የሚበልጠው እርሱ ነበር። ተስፋዬ እስከ ታህሳስ 1966 በአዲስ አበባ ከተማ ከቆየ በኋላ ከመሬት ይዞታ ጋር ለተያያዘ የመስክ ሥራ ወደ ትግራይ ተጓዘ። እግረ መንገዱንም አሲምባ የሚገኘውን የድርጅቱን ጀማሪ ሰራዊት ለመጎብኘት ወደዚያው ጎራ አለ። በዚያው የነበረውን የሀገሪቱን የፖለቲካ ሁኔታ ለሰራዊቱ ካብራራ በኋላ ግን ያልተጠበቀ ችግር ተከሰተ። 8 ያክል የሰራዊቱ አባላት ከጀማሪ ሰራዊቱ በመክዳት ለደርግ እጃቸውን ሰጡ። የከዱት ሰዎች ተስፋዬ መኮንን፣ ኃይለ ኢየሱስ ወልደ ሰንበት፣ አበበ በየነ፣ ዘካሪያ መሐመድ፣ አያሌው ከበደ፣ ጋሻው መንግስቱ፣ ኃይሌ ወልደ ጊዮርጊስ እና ዳዊት አሰፋ ነበሩ። እነዚህ ሰዎች በ1968 መጀመሪያ ላይ ማሊሬድ ማለትም የማርክሲስት ሌኒኒስት ሪቮሉሽነሪ ድርጅትን መስርተዋል። ታዲያ የነዚህ ሰዎች መክዳት የዶክተር ተስፋዬ ደበሳይን ማንነት አጋለጠው። በመሆኑም ከዚያን ጊዜ ጀምሮ ህቡዕ ለመግባት ተገደደ። ዶክተር ተስፋዬ ደበሳይ ህቡ ከገባ በኋላ የሙሉ ጊዜ አብዮታዊ ሆኗል። ይሄ አድን በሙሉ አቅሙ አገልግሏል። በነሐሴ ወር 1967 ድርጅቱ ስሙን ቀይሮ የኢሕአፓ የተሰኘውን ዝነኛ መጠሪያውን የያዘበትን ጉባኤ ዋነኛነት ያዘጋጀውም እርሱ ነበር። የድርጅቱ የፍልስፍና ሊቅ ሆኖ የሚያገለግለውም እርሱ ነበር። በኢሕአፓ መስራች ጉባኤ ዋና ጸሐፊ የሚባል የስልጣን ተዋረድ ሲሻር በቀዳሚነት የማዕከላዊ ኮሚቴ ጸሐፊ ሆኖ ማገልገል የጀመረው እርሱ ነበር። ይህ የጸሐፊነት ቦታ በየጊዜው ይለዋወጥ ነበር። ጸሐፊው የሚመረጠውም በፓርቲው ጉባኤ ሳይሆን በፖሊት ቢሮ ነው። እስከ 1968 አጋማሽ ድረስ በነበረው ጊዜ የኢሕአፓ አመራሮች ማንነት በግልጽ አይታወቅም። በዚያን ጊዜ ህቡ ለመግባት የተገደዱት ብርሃነ መስቀል ረዳና ተስፋዬ ደበሳይ ብቻ ናቸው። በመሆኑም አብዛኛው የፓርቲ ሥራ የሚከናወነው በተስፋዬ ነበር። ብርሃነ መስቀል ለፖሊት ቢሮ ስላልተመረጠ ከፍተኛ ኃላፊነት አልተሰጠውም። በተጨማሪም ከሌሎች መሪዎች ጋር መነታረክ ጀምሮ ነበር። የህዝብ ድርጅት ጉዳይ ጊዜያዊ ጽህፈት ቤት ከተመሰረተ በኋላ ግን አመራሩን ለአደጋ የሚያጋልጥ ሁኔታ ተከሰተ። በጽፈት ቤቱ የተመረጡት ከፍተኛ ካድሬዎች የኢሕአፓ መሪዎችን ስለሚያውቋቸው ለደርግ አሳልፈው ይሰጧቸዋል የሚል ስጋት ሰፈነ። በመሆኑም በ1968 ዓመተ ምህረት መጨረሻ ገደማ ሁሉም መሪዎች ህቡዕ ለመግባት ተገደዱ። ታዲያ የኢሕአፓ የትግል ስትራቴጂም መለወጥ የጀመረው ከዚህ ወቅት ጀምሮ ነበረ።
1968 ክረምት ወራት በፊት በከተሞች አከባቢ የፖለቲካ ትግል ብቻ ያደርግ የነበረው ኢሕአፓ የደርግ ፋሽስትነትን ለመከላከል በሚል የከተማ ትጥቅ ትግል ጀመረው ያኔ ነበር። አንዳንድ ወገኖች የትጥቅ ትግሉ በዶክተር ተስፋዬ ደበሳይ ግፊት የመጣ ነው ይላሉ። ከሊቀመንበር መንግስቱ ኃይለማርያም ጀምሮ መገደል ያለባቸውን ከፍተኛ የደርግና የመኢሶን ባለስልጣናት ዝርዝር ያዘጋጀ የሞት ፍርድ ያሶስን የነበረው ተስፋዬ ደበሳይ ነው በማለት ይሞግታሉ። ከዚህ እልፍ ሲል ደግሞ የተስፋዬን ትግራዋይነት በመጥቀስ ብቻ ሻቢያ ባዴ ሰበባ ከተማ ሽብር ለመቀስቀስ የመደበው የጥፋት ወኪል ነው የሚል መረጃ የሚያስነብቡ ጽሑፎችን ማየት የተለመደ ሆኗል። ለነገሩ ተስፋዬ የኢሮብ ተወላጅ ነው እንጂ ተጋሯል ነበርም። ይሁንና እንዲህ አይነቱን የተናጠል ክስ በተስፋዬ ላይ የሚያጠናክር ማስረጃ አልተገኘም። ኢሕአፓ የከተማ ትጥቅ ትግል እንዲጀምር የወሰኑት ብዙሃን የማዕከላዊ ኮሚቴ አባላት ናቸው እንጂ ተስፋዬ ደበሳይ ብቻ አልነበረም። ውሳኔውን የተቃወሙት ጌታቸው ማሩና ብርሃነ መስቀል ረዳ ብቻ ነበሩ። በጊዜው የኢሕአፓ ማዕከላዊ ኮሚቴ አባላት የነበሩት ዶክተር ተስፋዬ ደበሳይ፣ ዮሐንስ ብርሃኔ፣ ዮሴፍ አዳነ፣ ክፍሉ ታደሰ፣ ክፍሉ ተፈራ፣ ዘሩክ እህሽን፣ ያሱ አለማየው፣ ሳሙኤል አለማየው፣ አበራ ዋቅጅራ፣ ፍቅሬ ዘርጋው፣ ጸጋዬ ገብረ መድህን፣ ብርሃነ መስቀል ረዳ፣ ጌታቸው ማሩና ጸሎተ ሕዝቅያስ ነበሩ። መስከረም 13 1969 ዓመተ ምህረት በዚህች ዕለት ኢሕአፓ ኮሎኔል መንግስቱ ኃይለማርያምን ለመግደል ያልተሳካ ሙከራ አደረገ። በዚህም የተነሳ ኮሎኔሉ ኢሕአፓን ለማጥፋት ቆርጠው ተነሱ። በስውር የሚያካሂዱትን ረሸና ይፋ ማውጣት ጀመሩ። በታሳስ ወር የኮሎኔሉን እርምጃ የሚቃወሙ መኮንኖች በደርግ ውስጥ መዋቅራዊ ለውጥ አካሄዱ። ይሁን እንጂ ካንድ ወር በኋላ ጥር 25 1969 ዓመተ ምህረት ኮሎኔል መንግስቱ ማንንም ባላሰበው መንገድ ጠላቶቻቸውን በማጥፋት ለምሳ ያሰቡንን ለቁርስ አደረግናቸው በማለት አወጁ። አብዮቱ ከተከላካይነት ወደ አጥቂነት ተሸጋግሯል ተባለ። ቀይ ሽብር በይፋ ታወጀ። ነጻ እርምጃ ተፈቀደ። በወቅቱ የኢሕአፓው ዶክተር ተስፋዬ ደበሳይ አዲስ አበባ ውስጥ እንደነበረ ደርጎች ያውቁ ነበር። ነገር ግን አድራሻውን በትክክል ማወቅ አልቻሉም። ኢሕአፓም ከጥር ወር መጨረሻ ጀምሮ እየተባባሰ በመሄድ ላይ ነበረውን የደርግ እርምጃን ለመቀልበስ እንደማይችል አውቆታል። ይሁንና የከተማውን የትጥቅ አመጽ አላቋረጠም። ደግሞም ዋና መሪውን ከደርግ አፍንጫ ስር አውጥቶ ከደህና ቦታ ለማድረስ አልሞከረም። ታዲያ የኢሕአፓዎች መሪያቸው ከከተማው ወጥቶ ለደህንነቱ አስተማማኝ በሆነ ቦታ ቢደበቅ ይፈልጉ ነበር። በተለይም በመጋቢት ወር አጋማሽ 1969 ከተካሄደው የቤት ለቤት አሰሳ ነፍሱን እንዲታደግ ይመኙ ነበር። ይሁንና መሪው ከከተማ ለመውጣት ምንም አይነት ፍላጎት አልነበረውም። በዚህ ክፉ ቀን ተከታዮቼን ጥዬ ከከተማ ልሰደድም በማለት ቆርጧል። አሰሳው ከመጀመሩ አስቀድሞ በነበሩ ቀናት ራሱ ሸኝ ሆኖ በልዩ ልዩ እርከን ላይ ያሉ ኢሕአፓዎችን ከከተማ ወደ ገጠር ሲልክ ነበር። ለምሳሌ የቤት ለቤት አሰሳው ከሚካሄድበት ዕለት በፊት በነበሩት ቀናት ከመጋቢት 10 እስከ 13 ባሉት ቀናት ተስፋዬ ደበሳይ በርካታ የኢሕአፓ አባላትን ከከተማ ያሶጣ ወደ ገጠር መሸኘቱ ተመዝግቧል። በነዚህ ቀናት በርካቶች ወደ አሲምባና ሰሜን ሸዋ አካባቢ ሄደዋል። እርሱ ግን እዚያው ሆኖ አሰሳው የሚያመጣውን ውጤት ለማየት ይጠባበቅ ነበር።
ለቱ መጋቢት 15 1969 ዓመተ ምህረት ነው። ደርግ የቤት ለቤት አሰሳውን ያካሄደ ይገኛል። ያንዳንዱ ቤት እየተከፈተ ይፈተሻል። አናርኪስት ተብሎ የተጠረጠረ ሰው የተያዘ ወደ ማከላዊ ምርመራና የቀበሌ ስር ቤቶች ይጋዛል። ከስራቱ ለማምለጥ የሞከረ ያለምንም ጥያቄ ይገደላል። ዶክተር ተስፋዬ ደበሳይ ያረፈበት የበሪሆን ማርዬ ቤትም እንደሚፈተሽ መረጃው ለኢሕአፓ አሃዶች ደርሷል። በመሆኑም የተስፋዬን ህይወት ለመታደግ ቀኖን በመንግስት ቢሮ ውስጥ ተደብቆ ማሳለፍ አስፈላጊ እንደሆነ ታምኖበታል። በወቅቱ ቢሮዎች አይፈተሹም ነበር። በዚህ መሰረት ዶክተር ተስፋዬ ደበሳይና በሪሆን ማርዬ አምባሳደር ቲያትር አካባቢ ባለው ኪዳኔ በየነ ህንጻ ውስጥ በሚገኘው የበሪሆን ሚስት ቢሮ ለመደበቅ ወሰኑ። በበሪሆን ማርዬ ሾፌርነትም ከመርካቶ አካባቢ ወደ አምባሳደር ቲያትር እንቅስቃሴ ጀመሩ። ተክለሃይማኖት አካባቢ ሲደርሱ ግን ተስፋዬን በሚያውቅ ሰው እይታ ውስጥ ገቡ። ያ ሰው ወዲያውኑ ለደርግ ጸጥታ ኃይሎች በመደወል የተስፋዬን መገኘት አበሰራቸው። ለራሱ ደግሞ በቀስታ እነርሱ ሳያዩት ከኋላ የነዳ ተከተላቸው። ደርጎች ለወራት ሲፈልጉት የነበረው አውራ ጠላታቸው ዱካ መገኘቱን ሲሰሙ በከፍተኛ ፍጥነት ወደ ተባለው ስፍራ አሳሽ ጦር ላኩ። ተስፋዬ ደበሳይና በሪሁን ማርዬ ወደ ኪዳኔ በየነ ህንጻ ገቡ። ሆኖም ህንጻውን እንደጠበቁት ነጻ ሆኖ ስላላገኙት ወደ መጡበት ለመመለስ ወሰኑ። ፈጠን ባለ እርምጃ ከህንጻው መውጫ በር ላይ ሲደርሱ ግን ለነርሱ የተላከው አሳሽ ጦር ህንጻውን ከቦ አገኙት። በዚያን ጊዜም ወደ ህንጻው ለመመለስ ሩጫ ጀመሩ። ሆኖም በቅርብ ርቀት የነበሩት አሳሾች ተኮሱባቸው። በሪሁን ማርዬ ወዲያውኑ ተገደለ። ተስፋዬ ደበሳይ ደግሞ ግንባሩ ላይ ቆሰለ። እርሱ ግን አልቆመም። የህንጻውን ፎቆች በትጋት ወጣ። ከስድስተኛው ፎቅ ላይ ሲደርስ አንድ ክፍት ቢሮ አየ። ከቢሮ በመግባት በመስኮቱ በኩል ወደ ውጪ ተወረወረ። ከሰከንዶች በኋላም መሬት ላይ ተፈጠፈጠ። አንጋፋው የኢሕአፓ መሪ እንዲህ ባለ አሳዛኝ ትራጄዲ ከምድር ላይ ተሰናበተ። ስለ ዶክተር ተስፋዬ ደበሳይ በኢሕአፓ ወገን በይፋ የተጻፈው ታሪክ ይህ ነው። ከቅርብ ዓመታት ወዲህ አንዳንድ ጸሐፊዎች አሟሟቱን በሚመለከት አወዛጋቢ ታሪኮችን ማስነበብ ጀምረዋል። ውዝግቡ ለጊዜው አይጠቅመንም። የታሪክ ጸሐፊዎች ሐቁን እስከሚያወጡት ድረስ አወዛጋቢውን ታሪክ ብንዘለው ይሻላል። በጣም የምንስማማበት ጉዳይ ቢኖር ኃይሌ ፊዳ የመኢሶን ግርማና ኩራት እንደነበረ ሁሉ ተስፋዬ ደበሳይም የኢሕአፓ አውራ የነበረ መሆኑን ነው። መኢሶንን ያለ ኃይሌ ፊዳ፣ ኢሕአፓንም ያለ ተስፋዬ ደበሳይ ማሰብ አይቻልም። ሁለቱም የአንድ ትውልድ ፈርጦች ነበሩ። ሁለቱም በተሳሳተ ስሌት እርስ በእርስ ተዋጉ። ሁለቱም በጨካኙ ሥርዓት ተበሉ። ውድ የኢትዮ ሜዳ ቤተሰቦች፣ በኢሕአፓ አንጋፋው አመራር ተስፋዬ ደበሳይ ዙሪያ ያዘጋጀንላችሁ የልዩ ጉዳይ ዝግጅታችን በዚህ አብቅቷል። ውድ ቤተሰቦቻችን፣ ቻናላችንን ሰብስክራይብ፣ ላይክ እና ሼር እንድታደርጉ በአክብሮት እንጋብዛለን።